ፕሬዚዳንት ባራክ ኦባማ ከዋይት ሃውስ ዘጋቢዎች ጋር ባካሄዱት የመጨረሻ ቃለ ምልልስ ለሚተኳቸው ፕሬዚዳንት ለዶናልድ ትራምፕ ጠቃሚ የሆነ ምክርና አስተያየት እንደሰጡ ገልጠዋል። ተግባራዊ የማድረጉ ኃላፊነት ግን አሉ ኦባማ የዶናልድ ትራምፕ ቡድን አባላት ይሆናል። I think a lot of his views are going to be shaped by his advisors, the people around him, which is why it's important. አስተያየታቸውን በተመለከተም ሆነ ብዙዎችን ነገሮች የማስተካከል ኃላፊነት በአማካሪዎቻቸውና በዙሪያቸው ባሉ ሰዎች ላይ የተመሰረተ ይመስለኛል። ለካቢኔ አባልነት ባጫቸው ሰዎች ላይ የሚሰጠውን የምስክርነት ቃል ማድመጥም ጠቃሚነቱ ለዚህ ነው። በመንግስታዊ አመራሩ ረገድ ግን እርዳታ እንደሚያሻ ኦባማ አልሸሸጉም። This is a job of such magnitude that you can't ይህ ጥልቅና ከባድ በመሆኑ ለብቻ የሚሰራ ነገር አይደለም። ምስጢራዊ ሰነዶችን ይፋ ባደረገችው በቼልሲ ማኒንግ ላይ የተበየነውን የ35 ዓመት እስራት ለመለወጥ ያደረጉት ውሳኔ ትክክል ስለመሆኑም አስረድተዋል። የቀድሞዋ የጦሩ 10 አለቃ ጥፋተኛነቷን አምና ኃላፊነቱንም እንደተቀበለች ያመለከቱት ፕሬዝዳንት ኦባማ የእስካሁኑ የእስራት ጊዜም ከሌሎች ለተመሳሳይ ጥፋት ከመታሰሩበት ጊዜ የበለጠ እንደሆነም ተናግረዋል። It made sense to commute and not pardon her sentence. ይቅርታ ከማድረግ ይልቅ ውሳኔ መስጠቱ ትክክል ሆኖ አግኝቻለሁ። ፍትሃዊ ውሳኔ መሆኑም ይስማኛል። የቻይናን እንዲሁም በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ጣልቃ የገባቸውን የሩሲያን ጥቃቶች ለመከላከል የኢንተርኔት ደህንነት ፖሊሲ እንደሚያስፈልግ ሚስተር ኦባማ አሳስበዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጸረ አሜሪካ ጥቃት በማካሄድ በግንኙነቶቻችን ላይ መሰናክል ፈጥረዋል ሲሉም ይከሳሉ ኦባማ። ፕሬዝዳንት ባራክ ኦባማ አብዛኛውን ጊዜያቸውን ከቤተሰቦቻቸውና በመጽሐፍ እንደሚያሳልፉ ተናግረዋል። የአገሪቱ መሰረታዊ መርሆች ስጋት ሲደቀንባቸው ግን አሉ ኦባማ እንደ ዜጋ መናገሬ አይቀርም። I worry about inequality because I think that if we are not investing አድላዊነት ያሳስበኛል ምክንያቱም ያንዳንዱ ዜጋ የአገሪቱ ኢኮኖሚ እኩል ተሳታፊ ካልሆነ ኢኮኖሚው ራሱ አያድግም እኛን ራሳችንንም ይከፋፍለናል። የሚታወቁበትን ተስፋ በተመለከተም ኦባማ መጥቀሳቸው አልቀረም። At my core, I think we're going to be okay. መላው በሰበ የጥሩን የተላ የሚሆን ይመስለኛል። ጋዜጠኞች የአገር መሪዎችን ተጠያቂ የማድረግ ስራቸውን እንዲቀጥሉበትም ተሰናባቹ ፕሬዝዳንት ባራክ ኦባማ አበረታተዋል።